ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የምጣድ ሽሮ አሰራር ነው። ለምጣድ ሽሮ አሰራር የሚያስፈልጉንን እያንዳንዳቸው እናያለን፣ አሳያችኋለሁ ማለት ነው። የተከተፈ ቀይ ሽንኩርት፣ የተከተፈ ቃሪያ፣ ምጥን ሽሮ፣ ውሃ፣ ዘይት፣ የተከተፈ ነጭ ሽንኩርት፣ ጨው። ይሄ ለመፈትፈቻ እቃ ማለት ነው። እነዚህ ያስፈልጋሉ። እሺ፣ ይሄ ሽሮ ያው ሁላችንም እንደምናውቀው ማለት ነው ከሀገራችን ይዤ የመጣሁት ነው። እዛ የተዘጋጀ ነው እና ምጥን ሽሮ ከነጭ ሽሮ የሚለይበት መንገድ አለ። ይሄ ቅመሙ በርከት ብሎ ድልዝ በርበሬ ተጨምሮበት ተደልዞ ተቀምሞ የተፈጨ ማለት ነው። ነጩ ደግሞ በርበሬ አይጨመርበትም። በነጩ መደለዝ ይችላል። በነጭ ሽንኩርት በእርጥብ ቅመም በአጠቃላይ በዛ መደለዝ እንችላለን። ግን በርበሬና በርከት ያለ ቅመም ላንጨምርበት እንችላለን። ብዙም ጉልበት አንፈጅበትም ማለት ነው። እና ጉልበት አንፈጅበትም ስል ምንድነው በርበሬ መቀንጠሱ መደለዙ ምኑ ብዙ ጊዜ ይፈጃል። ነጭ ሽሮ ግን በቀላሉ ማዘጋጀት እንችላለን። እንደገና ለህፃናትም ስለሚዘጋጅ ነጭ ሽሮ ከነቤተሰቡ ጋር ብዙ ቅመም አናበዛበት እንጂ ሌላው አንድ አይነት ነው ማለት ነው። እና ሽሮውን በተመለከተ ይሄ ነው። ይሄ ድቅቅ ብሎ የተከተፈ ቃሪያ ነው። ፍሬውን አውጥቼዋለሁኝ። ምክንያቱም የምጣድ ሽሮ ላይ ስንጋግር ፍሬው ሲታይ ላይን ደስ ስለማይል ነው። ቢበላ የሚያመጣው ችግር የለም። ይሄም ያው ቀይ ሽንኩርት ነው። ሌላው ነጣ ያለው አይሆንም ማለት አይደለም፣ ይሆናል። ቀይ ሽንኩርት አድርገን ወይም ደግሞ ብለን ብንወስደው ጥሩ ነው የሚሆነው። ይሄኛው ጨው እንደተለመደ ለማጣፈጫ ነው። ነጭ ሽንኩርትም እንደዛው ለማጣፈጫና ጥቅሙንም ጣዕሙን ለየት ስለሚል ያሳምረዋል ማለት ነው። እና ይሄኛው ንጹህ ውሃ ነው ለማጣፈጫ። ጨርሻለሁ። አሁን ወደ ተግባሩ ነው የምንሄደው። አሁን ለምጣድ ሽሮ እንዴት አድርገን የምናዘጋጀው ምን ያስፈልጋል የሚለውን ከጨረስን በኋላ እሳት ያልነካው ወጥ ነው የምንሰራው። እንደዛ ብለው ደስ ይለኛል። ምክንያቱም ያው ወጥ ማለት ነው። ሽሮ ወጥ ላይ መጨመር ያለብንን ነገር ነው በጨምረው ማለት ነው። ሌላው ይሄ ምጥን ሽሮ ምንም ሳይገባ ዘይት እና ቃሪያ ጣል ተደርጎ ተሰርቶም ይበላል። ከተፈለገም ደግሞ እንደተፈለገ ሌላ ማጣፈጫ ሽንኩርትን በርከት አድርጎ ጨምሮ መብላት እንችላለን። እና አሁን ወጥ እንሰራለን ማለት ነው። እሳት ላይ ነበልባል ላይ ያልተጣደ ወጥ ነው የምንሰራው። ስለዚህ የምጨምረውን እጀምራለሁ። መጀመሪያ ከውሃ ነው የምጀምረው፣ ምክንያቱም ሽሮ ዱቄት ነው። ዱቄታማ ነገር ስንበጠብስ ስናቦካ መጀመሪያ ውሃ እቃችን ላይ ብናስቀድም ጥሩ ነው የሚሆነው። ትንሽ አደርጋለሁ ያላስፈላጊ ሽሮ እንዳልበጠበት ማለት ነው። ከዛ በኋላ ጨው ጨምራለሁ። ከሚበዛ ቢያንስ ይሻላል። ሽንኩርት፣ ቃሪያ ይሄን ሁሉንም ልጨምር። ነጭ ሽንኩርት ሁሉንም እጨምራለሁ። አላስተርፍም። ሽንኩርቱ የበዛ ስለመሰለኝ ነው፣ ቀይ ሽንኩርቱ ማለት ነው። እና ዘይት እጨምራለሁ። ታዲያ ወጥ ስንሰራ ይሄን ሁሉን ጨምር የለ ይበቃል። ከዛ እበጠብጠዋለሁ እንዲዋሃድ ማለት ነው። ከዚህ በኋላ ውሃው ትንሽ የሚያንሰኝ ነው የሚመስለኝና እጨምርበታለሁ ሽሮውን ከመጨመሪያ በፊት። ከዛ በኋላ ሽሮዬን ምጥን ሽሮውን እጨምራለሁ። ተጠንቅቄ ነው ወይም ስጨምሩ ተጠንቅቃችሁ ነው። ምክንያቱም ሽሮው በስቶ እንዳይባክል ወይም ያላስፈላጊ የምጣድ ሽሮ እንዳንሰራ ማለት ነው። ቢቀመጥም ይበላሽው ነገር የለም፣ ግን ሲሰራ ተመጥኖ ሲሆን ደስ ይላል። እንደዚህ አማስልና እንገናኛለን።
አሁን እስቲ ቀጭን ነው ሽሮ ጨምራለሁ። አዋህዳለሁ። አሁን እንገናኛለን አዋህጄ። ያው ወፍረቱ በዚህ መልኩ ቢሆን ጥሩ ነው። እንደ እንጀራ እንደ ወፍራም እንጀራ ስለምንጋግረው ማለት ነው። እና ጨው ትንሽ ነው የሚቀረው፣ አስተካክያለሁ። እናንተ የምትፈልጉት ማጣፈጫ በደንብ አስተካክላችሁ ነው። ይሄ ካልጣፈጠ የምጣድ ሽሮ አይጣፍጥም። ጨው ካነሰው ያንሰዋል፣ ሁለመናው ካነሰው ማለት ነው። ስለዚህ ይሄ ነው መስተካከል ያለበት እና እንደዚህ አድርጌዋለሁ። ትንሽ ሲቆይ ሽሮ ወፈር እያለ ነው የሚመጣው በቆየ ቁጥር ማለት ነው። ስለዚህ አሁን ምጣዱ እስከሚሰማ ቆይቷል። መወፈር ያለበትን ደረጃ ነው የወፈረውና አሁን ምንድነው መጋገር ነው። ምጣዱን አስምቼዋለሁ። ምጣዱን 450 ላይ አድርጌዋለሁ። 300 የሚሆን ምን የሚሆን ያሰማሙ ጉዳይ ነው። ከእንጀራው ለጌታ ግን ብናስመው ጥሩ ነው። ስለዚህ አይኑ ወጣ አልወጣ የምንለው ነገር የለም። ስለዚህ ቶሎ ይደርስልናል እና ምጣዴን ከፍተዋለሁ። ሰምቷል፣ እንደውም ያስታውቀኛል። እስቲ አሁን ተረክ አሁን እስቲ እናስፋው። አይን እንዲያወጣ የምንጠብቀው ነገር የለም። ይበቃዋል። ስለዚህ መክደን ነው። የሚቀጥለውን አሳያቸዋለሁ ሲበስል። እሺ አሁን በቅቶታል፣ በስሏል። ካሁን በኋላ እንገለባብጠዋለን ማለት ነው። እንደዚህ እየተደረገ ይገለባበጥና ይበስላል። እሳቱን አጥፈዋለሁ። እሳቱን አጥፍቻለሁ። በምጣዱ ሙቀት እየተገለባበጠ ይበስላል። እንደዛ አድርጌ ቆይቼ እንገናኛለን። ጠብቁኝ። እሺ እንግዲህ ቆንጆ የምጣድ ሽሮ ሰርተናል ማለት ነው። ሽታውም ያስታውቃል። ቆንጆ ቆንጆ ነው የሚለው ሽታው። ስለዚህ በዚህ መልኩ ቅድም ስገለባበጠው አይታችኋል። ያንን እንጀራ የመሰለውን ነገር እንደ ፍርፍር አድርጌ ገለባብጫዋለሁ። ሲገለባበጥ ሲበታተን ምጥጥ ብሎ እንዲበስል ያደርገዋል። የምጣዱ ሙቀት በጣም አስፈላጊ ስለሆነ እሳት ከበዛበት ይቃጠላል፣ ጣዕሙ ሊበላሽብን ይችላል። በምጣዱ ሙቀት ግን ቀስ ብሎ እንዲበስል ገለባብጫዋለሁ። አሁን ደግሞ ለበለጠ ክድን አድርግና ምጣዱ ቀዝቀዝ እስከሚል አቆየዋለሁ ማለት ነው። እያየሁ አሁን ከድኜ ይቆይ፣ እንገናኛለን። እሺ አሁን ምጥጥ ብሏል፣ ቆንጆ ሆኗል። አሁንም ለትንሽ ጊዜ አማስለዋለሁ ማለት ነው። ቀስ ብዬ ገለጥ፣ የስሩ ወደ ላይ ደግሞ ይሄ ቦታ ይልቀቅ። ይሄኛውን እንደዚህ ያደርጋለሁ። በስሏል። ይኸውላችሁ እንደውም ያማሰልኩበትን ማንኪያ ለቆታል። ቅድም መጀመሪያው ላይ እዚህ ጋር ልክክ እያለ ነበረ ማማሰያው ላይ። አሁን መብሰሉ መብቃቱ የሚያስታውቀው ይሄ ነው። ምንድነው ሽሮ ራሱ በስሎ ስለሆነ
ፈትፍተን እንበላዋለን። የሚያመጣው ችግር የለም። ከዚህ ከቅመሙ ጋራ ተዋህዶ የተለየ ጣዕም እንዲኖረው ብቻ ነው እንጂ ብዙ ጥሬ እህል ስላልሆነ የሚያሰጋ አይደለም። አልበሰለም በሰለም የምንለው መግለጽ ደግሞ የምፈልገው መጀመሪያ ያው እንደ እንጀራ ነው የጋገርነው። እንደ እንጀራ ከጋገርነው በኋላ ልክ እንጀራን መብሰሉን ገምተን ነው የምንከፍተው። ከዛ በኋላ ነው የምናማስለው። ቅድም አይታችኋልና ስለዚህ እንደ እንጀራ 30 ሰከንድ እንደዛ አይደለም ቆየት አድርጌዋለሁ። አንደኛ ወፍራም ነው፣ ሁለተኛ ደግሞ ለየት ብሎ መብሰል ስላለበት ቢያንስ ካዞርኩ በኋላ ለ1 ደቂቃ ቆይቷል። ከዛ በኋላ ነው አክምባሎን ከፍቼ ያገለባበጥኩ ያበሰልኩት ማለት ነው። እና አሁን ይበቃዋል፣ ቆንጆ ሆኗል። ስለዚህ የምጣድ ሽሮአችንን ጨርሰናል ማለት ነው። እግፈዋለሁ ወይም ከምጣድ አወጣዋለሁ ማለት ነው። እንደሚመቸኝ አድርጌ ነው የምገፈው። በዚህ መጀመሪያ ሞክርና ካቃተኝ በሌላ መንገድ እንደዚህ ባረገው ይሻለኛል። የምጣድ ሽሮውን ሰርቼ ጨርሻለሁ። አሁን ለምግብነት ማቅረብ ብቻ ነው። እንደ ተጨማሪ መስጠት የምፈልገው ቃሪያ አብሬ ጨምሬያለሁ። ጥሬውን ከላይ መጨመር የሚፈልግ ከላይ ጨምሮ መመገብ ይቻላል። ያቀራረቡን ጉዳይ ደግሞ እንደዚህ ደቀቅ ማለቱን የሚጠላ ካለ ከፍ ከፍ ማድረግ ይቻላል እና ቆንጆ ምግብ ነው። እውነቴን ነው። እኔ እስከምበላው ነው የቸኮልኩት። ሽታው በጣም ይጣፍጣል። በጾም ጊዜ ብቻ አይደለም፣ ይሄ ምን ጊዜም ቢበላ መልካም ነው የሚሆነውና ዛሬ ጨርሰናል ማለት ነው የምጣድ ሽሮአችንን። የዛሬው ቪዲዮ እዚህ ላይ ያበቃል። በተረፈ በሰላም መገናኘት ያብቃን። ደህና ሁኑልኝ።